Okay. እስካሁን ድረስ ምን አይተናል? We define it. We define what data is, we define what database is, we define what management is, and what the system is. And then the definition is very simple, as well as the terms are really straightforward. Now I will come to the types of database. Now in life ስታዩ ምን አለላችሁ መሰላችሁ? There are for example old times ሰዎች ዶክመንታቸውን የሚያስቀምጡት ወይ በወርድ ወይ በቴክስት ፋይል ነበር የሚያስቀምጡት በፊት ጊዜ ማለት ነው። ኢቭን እናንተም እንደዛ ነው የምታደርጉት። ለምሳሌ ኮምፒውተራችሁ ውስጥ ትከፍቱና አንድ ፋይል እዚህ ጋር ታስቀምጣላችሁ፣ ሁለተኛውን ፋይል እዚህ ጋር ታስቀምጡታላችሁ፣ ሶስተኛውን ፋይል እዚህ ጋር ታስቀምጡታላችሁ። there is no relationship between them። ዝም ብሎ ፍላት ነው። ፍላት ማለት there is no hierarchy between them ማለት ነው። ልክ እንደዛ አድርጋችሁ ነው የምታስቀምጡት። ኦኬ ይሄ ምን እየተባለ ይጠራል? ፍላት ፋይል ዳታቤዝ ታይፕ እየተባለ ይጠራል ማለት ነው። ስለዚህ ፍላት ፋይል ማለት ምን ማለት ነው? it is flat, there is no relationship between files ማለት ነው። the files that you are storing into the database, that is called flat file. ይሄ types of database የመጀመሪያው flat file database የሚባለው ነው። so the second one ምን ሆነ አሁን የዚህ ትልቁ ፕሮብለም ምንድነው? there is no relationship between here and this and this. for example if you take አጸደ as an example, አጸደ ምናልባትም የልጆቿን በተመለከተ እዚህ ጋር ዶክመንት ይኖራታል፣ የትምህርት ቤታቸውን በተመለከተ እዚህ ጋር ይኖራታል፣ ልብሳቸውን በተመለከተና ቢላቸውን በተመለከተ እዚህ ጋር ይኖራታል። ሁሉንም እስኪ ሪሌሽንሺፓቸውን አይቼ አንደኛው ልጄ በአመት ስንት ብር ነው ያፈጀብኝ ወይ ያወጣብኝ የሚለውን ቼክ ለማድረግ ብትፈልግ there is no way. so ይሄ ሪሌሽንሺፕ የሌለው ነገር ዝም ብላችሁ በፋይል መልክ የምታስቀምጡት ኮምፒውተራችሁ ላይ ያ ምን እየተባለ ይጠራል? ፍላት ፋይል ዳታቤዝ ሲስተም ወይም ደግሞ ዳታቤዝ እየተባለ ይጠራል ማለት ነው። now this is really very hard to manage. so people ምን ማድረግ ጀመሩ ማለት ነው? ሃይራርኪካሊ ማስቀመጥ ማለት ነው። ልክ እንደ ፎልደር ስትራክቸር for example እዚህ ጋር አሁን ወርልድ የሚል አንድ ቢኖረንና ከዛ በኋላ ያንዳንዱን ኮንቲኔንት አፍሪካ፣ ኤዥያ፣ ሳውዝ አሜሪካ፣ ኖርዝ አሜሪካ፣ አውስትራሊያ፣ አንታርክቲካ ያን እንደዚህ ሊስት የምናደርግ ከሆነ አፍሪካ ላይ ደግሞ እንደገና ሄደን ኬንያ፣ ሩዋንዳ፣ ብሩንዲ ያን እንደዚህ ሜንሽን የምናደርግ ከሆነ ዩሮፕ የሚለው ላይ ሄደን ደግሞ ኢንግላንድ፣ ጀርመኒ እንዲያደረግን ሜንሽን የምናደርግ ከሆነ ይሄ ሃይራርኪካሊ እየተባለ ይጠራል ማለት ነው። the first one is flat file የሚባለው ነው። ተመልከቱ database type flat ነው። there is no relationship between the files። እዚህ ጋር ስንመጣ ግን okay you know what ኢትዮጵያ የሚለውን እዚህ ጋር ሳገኝ አውቶማቲካሊ ኢትዮጵያ የትኛው ኮንቲኔንት ውስጥ እንደሆነች ቼክ ማድረግ እችላለሁ ማለት ነው። ሩዋንዳ ላይ ስመጣ you know what ኢትዮጵያና ሩዋንዳ ከአፍሪካ ነው የሚገኙት ብዬ ቼክ ማድረግ እችላለሁ ማለት ነው። ይሄ ምን እየተባለ ይጠራል? ሃይራርኪካል ዳታቤዝ እየተባለ ይጠራል ማለት ነው። ሃይራርኪካል means it is going from top to bottom ማለት ነው። ይሄንን አሁን ልክ በፎልደር መልክ ፎልደር ስትራክቸር ኖሮት መስራት ወይም ማየት ማለት ነው። ፎልደር ስትራክቸር ነው ያለው። ከላይ ወደ ታች ነው የምትመጡት። አንደርስታንድ? ለምሳሌ አሁን እዚህ ጋር እንደምታዩት creating database የሚላል naming convention, create table, define columns እነዚህ የሚባሉት ነገሮች በሙሉ የማን ልጆች ናቸው ማለት ነው? የcreate database የሚሉት ልጆች ናቸው። ልክ እንደዚህ አድርጎ ዳታን ማስቀመጥ ማለት ነው። ይሄ አድቫንቴጅ አለው። parent child relationship ፎርም ማድረግ ይችላል። the main problem ግን ተመልከቱ፣ አንድ ቻይልድ ግን ሁለት ፓሬንት ሊኖረው አይችልም በዚህ መልኩ። ይሄ ማለት ምን ማለት ነው እንበል። አሁን እዚህ ጋር እንምጣና አበበ የሚባልና አስቴር የሚባሉ ሰዎች ቢኖሩ እነዚህ ሁለቱ አንድ ልጅ ቢወልዱ ኤክስ የሚባል ልጅ ቢወልዱ፣ ስለዚህ ይሄ ኤክስ የሚባለው ልጅ የሁለቱም ልጅ ነው። ስለዚህ እንዲህ አይነት ሃይራርኪካል የሆነ ሪሌሽናል የሆነ ዳታቤዝ ሞዴል መስራት አንችልም በሃይራርኪካል even if it is hierarchical, even if it is good to put data in a hierarchical model, the main problem is አንድ ቻይልድ ሁለት ፓሬንት ሊኖረው አይችልም። ይሄ አንድ ቻይልድ ሁለት ፓሬንት እንዲኖረው አይነት ስትራክቸር እንዲኖረን አድርጎ መስራት ይሄ ምን እየተባለ ይጠራል ማለት ነው? ሪሌሽናል ዳታቤዝ ሞዴል ይባላል። አሁን ይሄንን በደንብ አንደርስታንድ ታደርጉት ፈልጋለሁ። ከዛ ግልጽ ይሆንላችኋል። ኦኬ ተመልከቱ። እዚህ ምንጣና አሁን ለምሳሌ አንድ ትምህርት ቤት ብትመጡ አንድ ተማሪ መጀመሪያ ይመዘገባል። የተማሪው ዳታ ስቱደንት የሚባለው ቴብል ውስጥ ይቀመጣል። ተመልከቱ። ከዛ ኮርስ የሚባል አንድ ቴብል አለኝ። ኮርስ የሚባለው እንትን ውስጥ ይቀመጣል፣ ቴብል ውስጥ ይቀመጣል። ከዛ ይሄ ተማሪ የወሰዳቸውን ኮርሶች በሙሉ ለመመዝገብ ስትፈልጉ ኦኬ ኮርስስ ቴክን ባይ ስቱደንት የሚል አንድ ቴብል ቢኖራችሁና ኮርስስ እዚህ ጋር ኮርስስ ቴክን ባይ ስቱደንት የሚል ብላል። ተመልከቱ። ኮርስስ ቴክን ባይ ስቱደንት የሚል ቢኖራችሁ ይሄ ስቱደንት ነው። ተመልከቱ። ይሄ ኮርስ ነው። ይሄ ደግሞ ኮርስስ ቴክን ባይ ስቱደንት ነው የሚለው። ስለዚህ ይሄ ምን ያደርጋል ማለት ነው? የትኛው ኮርስ ለየትኛው ተማሪ እንደተሰጠ ይነግረናል ማለት ነው። ስለዚህ ለዚህ ለኮርስስ ቴክን ባይ ስቱደንት ለሚለው ቴብል ፓሬንቶቹ ማንና ማን ናቸው ማለት ነው? ስቱደንት እና ኮርስ ናቸው ማለት ነው። አያችሁ? ይሄ አንድ ቻይልድ ሁለት ፓሬንቶች አሉት።
ይሄንን በሃይራርኪካል መስራት አንችልም በፍላት ፋይል ሞዴል መስራት አንችልም ስለዚህ ልንሰራ የምንችለው በሪሌሽናል ዳታቤዝ ሞዴል ነው ማለት ነው ስለዚህ SQL ሰርቨር ኦራክል የሚባሉ እነዚህ ትልልቅ ዳታቤዝ ማኔጅመንት ሲስተሞች ኢቭን ማይክሮሶፍት አክሰስ በራሱ ምን እየተባለ ይጠራል ማለት ነው ሪሌሽናል ዳታቤዝ ሞዴል ይባላል አንድ ቴብል ከተለያዩ ቴብሎች ጋር ሪሌሽንሺፕ አለው አንድ ፓሬንት ብዙ ችልድረን ሊኖሩት ይችላሉ አንድ ቻይልድ ደግሞ ብዙ ፓሬንትስ ሊኖሩት ይችላሉ ማለት ነው እንዲህ አይነት ሪሌሽንሺፕ የምንሰራ ከሆነ ይሄ ምን እየተባለ ይጠራል ሪሌሽናል ዳታቤዝ ሞዴል ይባላል ማለት ነው ናው ታይፕስ ኦፍ ዳታቤዝ የሚባሉት ምን ምንድናቸው ፍላት ፋይል የሚባለው ትራዲሽናሊ እያንዳንዱ ያስቀመጥነው ሪከርድ ምንም አይነት ሪሌሽንሺፕ የሌለው ልክ በኤክሴል ፎርም በወርድ ፎርም ብታስቀምጡ ዝም ብሎ ፍላት ሆኖ የሚቀመጥ ማለት ነው ሁለተኛው ታይፕ ደግሞ ምን እየተባለ ይጠራል ሃይራርኪካል ይባላል ከፓሬንት ወደ ቻይልድ የሚሄድ ማለት ነው ሶስተኛው ደግሞ ሪሌሽናል ዳታቤዝ ሞዴል የሚባለው ነው ማለት ነው therefore እነዚህ እንዲህ አድርጎ አስቀምጦ አንደርስታንድ ሪሌሽንሺፓቸውን በደንብ አንደርስታንድ አድርጎ መስራት ይሄ ሪሌሽናል ዳታቤዝ ዴቨሎፕመንት እየተባለ ይጠራል ማለት ነው therefore እኛ ምን እንማርበት SQL ሰርቨር ወይንም ደግሞ ዳታቤዝ ማኔጅመንት ሲስተም ምን እየተባለ ይጠራል ማለት ነው ሪሌሽናል ዳታቤዝ ሞዴል ይባላል ማለት ነው ና በደንብ ቅድም ስንመጣ የምታስታውሱ ከሆነ ዳታቤዝ ማኔጅመንት ሲስተም ብዬ ነግሬያቸዋለሁ ተመልከቱ ዳታቤዝ ማኔጅመንት ሲስተም ማለት ደግሞ ምንድነው ብያቸዋለሁ ኢንፑት ይቀበላል ብያቸዋለሁ ከዛ የተለያዩ ኮምፖነንቶች አሉ ብያቸዋለሁ እነዚህ ኮምፖነንቶች አንዱ ካንዱ ጋር ኢንተራክት ያደርጉና አውትፑት ያወጣሉ ወይንም ደግሞ ዲስፕሌይስ አውትፑት ወይንም ደግሞ ሪዘልት ያወጣሉ ብያቸዋለሁ ይሄ ኢንፑት ኢማጂን እንግዲህ we have an input let me admit somebody okay we have input ያ ኢንፑት ምን ይባላል ዳታ ይባላል እዚህ ውስጥ ያሉት ኮምፖነንቶች ምን ምንድናቸው የኛ ኮምፒውተራችን ሃርድዌሩ ከዛ ሶፍትዌሩ ኦኬ ከዛ በኋላስ ምን ያስፈልገናል ማለት ነው ሃርድዌር አለን ሶፍትዌር አለን እኛ ራሳችን ደግሞ ሂውመን ቢንግስ አለን ማለት ነው እነዚህ ኢንተራክት ያደርጋሉ ይቻላል ከዛ አውትፑት ያወጣሉ በደንብ አንደርስታንድ አድርጉ ሃርድዌሩ ኮምፒውተራችሁ ነው ፊዚካል ኮምፒውተራችሁ የምትነኩት የምትዳስሱት ማለት ነው ሶፍትዌሩ ደግሞ የሚሰራላችሁ ሶፍትዌር ደግሞ ዳታቤዝ ሶፍትዌር ወይንም ደግሞ ዳታቤዝ ማኔጅመንት ሲስተም ሶፍትዌር ነው የሚባለው ያ ለምሳሌ በአሁኑ በእኛ ትምህርት መሰረት ማን ነው ማለት ነው SQL የሚባለው ነው ማለት ነው SQL የሚባለው ሶፍትዌራችን ነው ኦኬ SQL ይባላል ኦኬ እንዳትረሱት በደንብ እንደውም በጣም እኔ አድቫይዝ ማደርጋችሁ ቅድም እህታችን የጠየቀችው ጥያቄ this is really very critical even if you are learning in Amharic it is better to say the technical terms loudly and understand it ምክንያቱም በኋላ ላይ ስትጠየቁ SQL ምንድነው ተብላችሁ ነው የምትጠየቁት so you have to define it and then SQL can be pronounced as SQL or SQL እየተባለ ይጠራል SQL ያልን የምንጠራው እያንዳንዶቹን ተርሞች ለየብቻ ስንጠራቸው ነው SQL የሚባለው ደግሞ the entire terms together SQL እየተባለ ይጠራል ማለት ነው የተሰራው በማይክሮሶፍት ስለሆነ ማይክሮሶፍት SQL እየተባለ ይጠራል ማለት ነው therefore ማይክሮሶፍት SQL ማለት ማይክሮሶፍት የሰራው SQL ዳታቤዝ ማኔጅመንት ሲስተም ሶፍትዌር ነው ማለት ነው now SQL ማለት በራሱ አብሪቬሽን ነው S ማለት structured ማለት ነው ተመልከቱ structured ማለት ነው S stands for structure Q stands for query and L stands for language በደንብ ይሁን እንግዲህ አሁን በደንብ አንደርስታንድ አድርጉ ኦኬ language ማለት ነው ይሄ ማለት ምን ማለት ነው ሰዎች ከኮምፒውተር ጋር የሚገናኙበት ወይም ኮሙኒኬት የሚያደርጉበት ነገር ምን እየተባለ ይጠራል language ይባላል or software ይባላል or programming ይባላል ኦኬ አንድ ሰው ፕሮግራሚንግ ሲላችሁ language ሲላችሁ software ሲላችሁ is nothing but it is a mechanism by which human being can interact with the computer ማለት ነው ለምሳሌ ስልካችሁን ወሰዱት as an example ይሄ ስልካችሁ ቢኖራችሁና ይሄን ስልካችሁን ተጠቅማችሁ ከስልካችሁ ጋር ያለ ነገር ጋር ኢንተራክት ታደርጋላችሁ ታይፕ ያደረጋችሁ or browse ያደረጋችሁ whatever ማለት ነው ስለዚህ ያንን የምታደርጉ ከሆነ ያ ምን እየተባለ ይጠራል language ይባላል ማለት ነው therefore language የሚባለው ይሄ ነው language ማለት is a media between the human being and the machine ማለት ነው okay now Q ማለት ምን ማለት ነው ብትባሉ query ማለት ነው query ማለት ምን ማለት ነው መጠየቅ ማለት ነው ቅድም ነግሬያችኋለሁ የምትሰሩት ስራ ዳታቤዝ ዴቨሎፕ ማድረግ ነው ቴብል ክሬት ታደርጋላችሁ እዛ ዳታቤዝ ውስጥ ከዛ በኋላ እዚህ ውስጥ ዳታ ታስቀምጣላችሁ ዳታ አስቀምጥ ብሎ መንገር ዳታውን የምትፈልጉትን ይሄንን አምጣልኝ ብሎ መንገር የምፈልገው ዳታ ይሄንን ዲሊት አድርግልኝ ብሎ መንገር ይሄንን ነገር አፕዴት አድርግልኝ ብሎ መንገር ይሄ ምን እየተባለ ይጠራል query ይባላል ማለት ነው query ማለት ምን ማለት ነው መጠየቅ ወይንም ደግሞ ትዕዛዝ መስጠት ማለት ነው therefore SQL የሚለው Q ማለት query ማለት ነው L ማለት language ነው ብያቸዋለሁ ኦኬ ስለዚህ ኮምፒውተሩ በሚረዳበት መልኩ ጥያቄ ማቅረብ ያ ምን እየተባለ ይጠራል query language ይባላል ማለት ነው ኦኬ ዲሊት አድርግ አፕዴት አድርግ
እንዲህ እያልን የምንነግረው ማለት ነው። ለምሳሌ አሁን ቤታችሁ ውስጥ እንትኖች አሉ እነዚህ ስማርት የሆኑ ማሽኖች አይደል? ለምሳሌ አሁን እዚህ ጋር አሁን ያለችው ምንድነው ስሟ የምትባለው ሲሪ የምትባለው ሲሪ ብላችሁ ብትነግሯት አውቶማቲካሊ ሴንስ ታደርጋለች። ኦር አሌክሳ የምትባለው አንድ ትነግሯት ማለት ነው። ኦኬ ስለዚህ ምን ያደርጋል ማለት ነው? አንደርስታንድ ያደርጋቸዋል ማለት ነው የእናንተን ላንጉዌጅ። ያ ማለት የምትናገሩትን ነገር ማሽኑ በሚረዳ መልኩ ኢንተርፕሬት አድርጎ የሚያቀርብላቸዋል ማለት ነው። ናው ኩዌሪ የሚለውን ጨረስን። የመጀመሪያው ደግሞ ምንድነው ስትራክቸርድ ነው። SQL ሰርቨር ላይ ስትጠይቁ ኦኬ ለምሳሌ እኔ የምፈልገው በነገራችን ላይ እንደው አድቫይስ የማደርጋችሁ SQL ሰርቨርን ስትማሩ ሜክ ሹር ዳት ዩ አር ቶኪንግ ቱ ዘ ማሽን ለማሽኑ እንደምትነግሩት አድርጋችሁ ነው ማወቅ ያለባችሁ። ከዛ ኢዝሊ አንደርስታንድ ታደርጉታላችሁ። ለምሳሌ ክሬኤት ስትሉት ክሬኤት ምን ይላችኋል? አያችሁ። ዳታቤዝ ስትሉት ስሙን ንገረኝ ይላችኋል። ልክ እንደዚህ ነው የሚሆነው ማለት ስትራክቸር አለው። አያችሁ ክሬኤት አላችሁት ምን ሲላችሁ ዳታቤዝ አላችሁት ከዛ ስሙን ትነግሩታላችሁ። ቴብልስ ቢሆን ክሬኤት ትሉታላችሁ ምን ሲላችሁ ቴብል ትሉታላችሁ ዘን ቴብል ኔሙን ትናገራላችሁ ማለት ነው። ቪው የሚባል አለ ክሬኤት ትሉታላችሁ ቪው ብላችሁ ነው የምትነግሩት ማለት ነው። ሴሌክት ስትሉት ደግሞ ምረጥ ማለት ነው። ስለዚህ ያንን እንዲህ ስትራክቸሩን እንደጠበቀ መንገድ ስትራክቸር ይባላል። because you are querying data query ይባላል። because it is a language by which we are communicating with the computer it is called language የተባለ ይጠራል ማለት ነው። therefore SQL ማለት structured query language ማለት ነው። it is developed by Microsoft of course previously it was developed by another company Microsoft bought it ከዛ በኋላ እያሳደገ መጥቷል ማለት ነው። right now it is SQL Server 2019 ላይ ደርሷል ማለት ነው። now when we come to here what we saw is we defined it we saw the different types of database እኛ የምንማረው ሪሌሽናል ዳታቤዝ ሞዴል ነው ብያቸዋለሁ። the next step that I will show you is installation ነው። ለምን ብትሉ የምንጠቀመው SQL ነው። ስለዚህ SQL ኢንስቶል ማድረግ አለብን። SQL ኢንስቶል ለማድረግ ማሽን ያስፈልጋቸዋል። in the next video I will explain to you